አቶ ደመቀ መኮንን የአሜሪካን አፍ ያዘጋ መግለጫ አወጡ። ለኢትዮጵያ ጥብቅና የቆሙት አሜሪካው ያልተበቁት ሽልማት ተበረከተላቸው። የኦነግ ሸኔ ጭካኔ በድጋሚ አገረሸ። ሰላም ደምን ቆያችሁን የተወደዳችሁ ቤተሰቦቻችን፣ ለእናንተ ኢትዮጵያውያን ተከታታዮቻችን የመረጃ ፍላጎት የሚሆኑ አዳዲስ ክስተቶችን የምንዳስስባትን የመረጃ መሰናዶ ይዘንላችሁ ተመልሰናል። ቀደም ሲል የጠቆምናችሁ ርዕሶች በዝርዝር ስናቀርብ አብራችሁን እንድትቆዩ እየጋበዝን ያቀረብነውን ከወደዳችሁ ላይክ በማድረግ አሊያም ኮሜንት ላይ ሐሳባችሁን በማስፈር የበኩላችሁን አሳውቁን ለማለት ወደድን። በመቀጠል በቀጥታ ወደ ዝርዝሮቹ እናልፋለን። አቶ ደመቀ አሜሪካንን አደብ ያስገዛ መግለጫ አወጡ። የኢትዮጵያ የውጭ ጉዳይ ሚኒስቴር አሜሪካ በኢትዮጵያ ውስጣዊ ጉዳይ ጣልቃ መግባት የለባትም ሲል ምላሽ ሰጠ። የውጭ ጉዳይ ሚኒስቴር አሜሪካ በኢትዮጵያ ውስጣዊ ጉዳይ ላይ መግለጫ ማውጣቷ፣ በተለይም የአማራ ክልል ኃይሎች ስምሪት በመግለጫው መጠቀሱ የሚያሳዝን ነው ብሏል። በመግለጫው ሚኒስቴር መስሪያ ቤቱ ይህን ያለው ትናንት የአሜሪካ የውጭ ጉዳይ መስሪያ ቤት የኤርትራ ሰራዊትና የአማራ ክልል ኃይል ከትግራይ ክልል መውጣት አለባቸው የሚል መግለጫ ማውጣቱን ተከትሎ ነው። የውጭ ጉዳይ ሚኒስቴር ለዚህ በሰጠው ምላሽ እንደ ሉዓላዊት ሀገር ይህ የኢትዮጵያ መንግስት ብቻ ኃላፊነት ነው ያለ ሲሆን፣ ኢትዮጵያ በግዛቷ ውስጥ የህግ የበላይነትን ለማረጋገጥ የትኛውንም የጸጥታ መዋቅር ማሰማራት የመንግስት ኃላፊነት ነው ብሏል። በመግለጫው የፌዴራሉ መንግስት በህገ መንግስቱ በተሰጠው ኃላፊነት መሰረት ሰላምና ደህንነትን በማረጋገጥ ህገ መንግስታዊ ስርዓትን ያስከብራል ያለው የውጭ ጉዳይ ሚኒስቴር መግለጫ ይህን ኃላፊነት ታሳቢ ባደረገ መልኩ በትግራይ ክልል የህግ ማስከበር ተልዕኮ መካሄዱን አስታውቋል። የውጭ ጉዳይ ሚኒስቴር በትናንቱ መግለጫው የኤርትራ ሰራዊት በትግራይ ተሰማርቷል ስለመባሉ ምንም ያለው ነገር ባይኖርም ከዚህ ቀደም የኢትዮጵያ ፌዴራል መንግስትም ሆነ የኤርትራ መንግስት በትግራዩ ጦርነት ኤርትራ ተሳትፎ የላትም ብለዋል። ከአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ጽህፈት ቤት የወጣው የአሜሪካ መግለጫ የኤርትራና የአማራ ክልል ኃይሎች ከትግራይ መውጣታቸው ወሳኝነት ያለው ቀዳሚ እርምጃ ነው ካለ በኋላ በግጭቱ ተሳታፊ የሆኑ ሁሉም አካላት ራሳቸውን ከኃይል እርምጃዎች ቆጥበው በትግራይ ክልል ውስጥ ድጋፍ የሚያሻቸው ሰዎች ሰብአዊ እርዳታ እንዲደርሳቸው መፍቀድ ይኖርባቸዋል ብሏል። የውጭ ጉዳይ ሚኒስቴር በበኩሉ ከግጭቱ ጋር በተያያዘ እርዳታ ለሚያስፈልጋቸው ወገኖች ከዓለም አቀፍ አጋሮች ጋር በመተባበር ድጋፍ እያደረገ መሆኑንና 3 ሚሊዮን ሕዝብ ጋር መድረስ መቻሉን ገልጿል። ጨምሮም መንግስት 70% ድጋፍ በራሱ እያደረገ መሆኑና ቀሪውን 30% ዓለም አቀፍ የልማት አጋሮችና መንግስታዊ ያልሆኑ ድርጅቶች ድጋፍ እያደረጉ ነው ብሏል። የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በመግለጫቸው በትግራይ ክልል የተከሰተውን ቀውስ ማስቆም አስፈላጊነት ላይ የሰብአዊ እርዳታ አቅርቦትን በተመለከተ እንዲሁም ተፈጽመዋል የተባሉ ግፎችና የሰብአዊ መብት ጥሰቶችን የሚመረምር የተሟላ ገለልተኛ ዓለም አቀፍ መርማሪ ቡድን እንዲገባ መፍቀድን በተመለከተ ከኢትዮጵያ መንግስት ጋር በተደጋጋሚ መነጋገራቸውን ገልጸዋል። የኢትዮጵያ መንግስት በበኩሉ በትግራይ ክልል ያለው የጸጥታ ሁኔታ እየተሻሻለ በመሆኑ የሰብአዊ ድጋፍ ሰጪ ተቋማት ያለ ገደብ ወደ ክልሉ ገብተው ድጋፍ እንዲያደርጉ ፈቅጃለሁ ብሏል። እንደ ማሳያም የዓለም የምግብ ድርጅት ዋና ዳይሬክተር በትግራይ የሰብአዊ ድጋፍ አቅርቦት መሻሻል ማሳየቱንና ይበልጥ ተጠናክሮ መቀጠል እንዳለበት መጠቆማቸውን በመግለጫው ተመልክቷል። ተፈጽመዋል ስለተባሉት የሰብአዊ መብት ጥሰቶችንም በተመለከተ መንግስት የዜጎችን ደህንነት የማስጠበቅ ኃላፊነት እንዳለበት ገልጾ አስፈላጊውን ምርመራ በማድረግ አጥፊዎች ለፍርድ እንዲቀርቡ ቁርጠኝነት እንዳለው አስታውቋል። የውጭ ጉዳይ ሚኒስቴር በመግለጫው መንግስት ዝርዝር ምርመራ አድርጎ ተጠያቂዎችን ለፍርድ እንደሚያቀርብ ገልጿል። ከዚሁ ጋር በተያያዘም መንግስት ከዓለም አቀፍ የሰብአዊ መብት ተሟጋቾች ድጋፍን ከመቀበል ባሻገር አግባብ ካለው የሰብአዊ መብት ተሟጋች አካል ጋር በጥምረት ምርመራ ለማድረግ ዝግጁ መሆኑን የውጭ ጉዳይ ሚኒስቴር መግለጫ አመልክቷል። በመግለጫው ላይ የዓለም አቀፍ ማህበረሰብ ጥያቄዎች ሁለት መሆናቸው የተጠቀሰ ሲሆን እነዚህም የሰብአዊ እርዳታ ለማቅረብ ያልተገደበ ፍቃድ መስጠትና ተፈጽመዋል በተባሉ የሰብአዊ መብት ጥሰቶች በገለልተኛ አካል ይጣሩ የሚሉ ናቸው። እነዚህ ሁለት አበይት ጉዳዮች በአሜሪካው የውጭ ጉዳይ ሚኒስትር የተነሱ መሆኑን ያስታወሰው ሚኒስቴር መስሪያ ቤቱ መንግስት አዎንታዊና ገንቢ በሆነ መልኩ ለእነዚህ ሁለት ጥያቄዎች ምላሽ ለመስጠት ቁርጠኝነቱን አሳይቷል ብሏል። ለመሆኑ ይህ ቆፍጣና መግለጫ ከኢትዮጵያ የውጭ ጉዳይ መስሪያ ቤት እንዲሰጥ ያስገደደው የአሜሪካ ጣልቃ ገብ መግለጫ ምን ይላል የሚለውን ለማስታወስ የቢቢሲን ዘገባ እንመልከት። የካቲት 28 ላይ ቢቢሲ ባስነበበው ዘገባው እንዲህ ሲል የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ያወጡትን መግለጫ ዘግቦት ነበር።
የአሜሪካ ውጭ ጉዳይ መስሪያ ቤት በትግራይ ይገኛሉ ያላቸው የኤርትራ ሰራዊትና የአማራ ክልል ኃይል ከክልሉ መውጣት አለባቸው አለ። አሜሪካ ይህን ያለችው በትግራይ ክልል ውስጥ ግድያዎች ስለመፈጸማቸውና በክልሉ ያለው አጠቃላይ ሁኔታ አሳሳቢ መሆኑን የሚገልጹ ሪፖርቶች በእጅጉ አሳስቦኛል ባለችበት መግለጫ ላይ ነው። የኤርትራና የአማራ ክልል ኃይሎች ከትግራይ መውጣታቸው ወሳኝነት ያለው ቀዳሚ እርምጃ ነው ያለው የውጭ ጉዳይ ሚኒስቴሩ መግለጫ፣ በዚህም በግጭቱ ተሳታፊ የሆኑ ሁሉም አካላት ራሳቸውን ከኃይል እርምጃ ቆጥበው በትግራይ ክልል ውስጥ ድጋፍ የሚያሻቸው ሰዎች ሰብአዊ እርዳታ እንዲደርሳቸው መፍቀድ ይኖርባቸዋል ብለዋል። ምንም እንኳን የኢትዮጵያ ፌዴራል መንግስትም ይሁን የኤርትራ መንግስት በትግራይው ጦርነት ኤርትራ ተሳትፎ የላትም ቢሉም የአሜሪካ የውጭ ጉዳይ መስሪያ ቤት ከዚህ ቀደም የኤርትራ ጦር ወደ ትግራይ ክልል መግባቱን የሚገልጽ መረጃ ማውጣቱ ይታወሳል። በሀገሪቱ ክልሎች ውስጥ ከሚገኙ የክልል ልዩ የፖሊስ ኃይሎች መካከል አንዱ የሆነው የአማራ ልዩ ኃይል የፌዴራሉ ሰራዊት ከህወሓት ኃይሎች ጋር ወታደራዊ ግጭት ውስጥ መግባቱን ተከትሎ ከመከላከያ ሰራዊቱ ጎን በመሆን ተሳታፊ እንደነበር በወቅቱ ተገልጿል። የአሜሪካ ውጭ ጉዳይ ኃላፊ አንቶኒ ብሊንከን መግለጫ የወጣው ዓለም አቀፉ የሰብአዊ መብት ተሟጋች ቡድን አምነስቲ ኢንተርናሽናል ከ200 በላይ ሰዎች በአክሱም ከተማ በኤርትራ ወታደሮች ተገለዋል የሚል ሪፖርት ማውጣቱን ተከትሎ ነው። በተለያዩ ወገኖች የሚፈጸሙት ግድያዎች፣ በኃይል ማፈናቀልን፣ ጾታዊ ጥቃቶች እንዲሁም ሌሎች አስከፊ የሰብአዊ መብት ጥሰቶችን አጥብቀን እናወግዛለን ብሏል መግለጫው። አምነስቲ አርብ ዕለት ባወጣው ዝርዝር ሪፖርት የኤርትራ ወታደሮች በአክሱም ከተማ የፈጸሙት ግድያ በሰብአዊነት ላይ የተፈጸመ ወንጀል ሊሆን ይችላል ብሏል። የኢትዮጵያ ውጭ ጉዳይ ሚኒስቴር በበኩሉ ይህ በአምነስቲ የወጣው ሪፖርት ባልተሟላ መረጃና ውስን በሆነ የጥናት ዘዴ ተዘጋጅቶ የቀረበ ነው ሲል ተችቷል። ሚኒስቴሩ ለሪፖርቱ ግብዓትነት ጥቅም ላይ የዋሉት መረጃዎች በምስራቃዊ ሱዳን ከሚገኙ ስደተኞችና አክሱም ውስጥ ካሉ ግለሰቦች በስልክ የተሰበሰበ ቁንስል መረጃ ላይ የተመሰረተ ነው ብሎ፣ ከስደተኞች መካከልም አንዳንዶቹ የህወሓት የቀድሞ ተዋጊዎች የነበሩ ናቸው ብሏል። በተመሳሳይ ኤርትራ የአምነስቲ ሪፖርት እንደማትቀበለው ገልጻለች። የኤርትራ የማስታወቂያ ሚኒስትር አቶ የማነ ገብረ መስቀል በትዊተር ገጻቸው ላይ ሪፖርቱ በአብዛኛው መሰረት ያደረገው ሱዳን መጠለያ ጣቢያ ውስጥ ያሉ 31 ግለሰቦችን ነው ብለዋል። በዚህ መጠለያ ውስጥ ያሉት አብዛኞቹ በመቶዎች የሚቆጠሩ ንጹሃን በተገደሉበት የማይካድራው ጭፍጨፋ ተሳታፊ ሆነው የሸሹ የህወሓት ሚሊሻዎች መሆናቸው ይታወቃል በማለት በትዊተር ገጻቸው ላይ አስፍረዋል። የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በመግለጫቸው በትግራይ ክልል የተከሰተውን ቀውስ ማስቆም አስፈላጊነት ላይ፣ የሰብአዊ እርዳታ አቅርቦትን በተመለከተ እንዲሁም ተፈጽመዋል የተባሉ ግፎችና የሰብአዊ መብት ጥሰቶችን የሚመረምር የተሟላ ገለልተኛ ዓለም አቀፍ መርማሪ ቡድን እንዲገባ መፍቀድን በተመለከተ ከኢትዮጵያ መንግስት ጋር በተደጋጋሚ መነጋገራቸውን ገልጸው ነበር። ይህ በእንዲህ እንዳለ ታላቅ ሰላማዊ ሰልፍ በአሜሪካ የውጭ ጉዳይ ሚኒስቴር ወይም ስቴት ዲፓርትመንት ቢሮ ላይ ማርች 15 በኢትዮጵያውያን ሊካሄድ ስለመሆኑ ለማወቅ ተችሏል። አሜሪካን ሀገር የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ለሀገራቸው ድምፅ ለመሆን ቀጠሮ ይዘዋል። የማይቀርበት የሀገር አድን ቀጠሮ በሚል የቀረበው ጥሪ እንዲህ የሚል ነው። በአሜሪካን በተለያዩ ግዛቶችና በመላ አውሮፓ ተመሳሳይ የኢትዮጵያ ሕዝብ ድምፅ የሚሆኑ ሰላማዊ ሰልፎች መካሄድ አለባቸው። እኛ ኢትዮጵያውያን ለሀገራችን ሟች መሆናችንን ለመላው ዓለም ለሚገኙ ወዳጆቻችንና ጠላቶቻችን ማሳየት ይጠበቅብናል። ኢትዮጵያ ሀገራችንን ከጠላት በኩል ለሚመጣ ሴራና የማፈራረስ እቅዳቸውን የማምከን የሁሉም የኢትዮጵያ ዜጎች ግዴታችን ነው። ኢትዮጵያ በጀግኖች ልጆቿ መስዋዕትነት ታፍራና ተከብራ ለዘላለም ትኖራለች፣ ኢትዮጵያ ታሸንፋለች ይላል አንድነት ለኢትዮጵያ የተሰኘው የሰላማዊ ሰልፍ ጥሪ። ወደ ሁለተኛው ርዕሰ ጉዳያችን ስንሻገር ለኢትዮጵያ ጥብቅና የቆሙት አሜሪካዊ ያልጠበቁት ሽልማት ተበረከተላቸው። በ125ኛው የአድዋ ልዩ ዝግጅት ላይ ጄሲ ጃክሰን ለኢትዮጵያ ላደረጉት መልካም እገዛና ወዳጅነት የክብር ሽልማት ተቀበሉ። ይህንን በኢትዮጵያውያን አሜሪካውያን ሲቪክ ካውንስልና ሴዳ የተዘጋጀውን የክብር ሽልማት የኢትዮጵያ የሰላም ሚኒስትር ወይዘሮ ሙፈሪያት ሬቨረንድ ጄሲ ጃክሰን ለተሰኙት የጥቁር አሜሪካውያን ተሟጋች ሰጥተዋል። ጄሲ ጃክሰን ሽልማቱን ሲቀበሉ ደስታቸውን በደብዳቤ ገልጸዋል። የኢትዮጵያዊ ክብር ዜግነት እንዲሰጣቸውም ሥራ መጀመሩ ተሰምቷል። ባለፈው ዓመት የትራምፕ አስተዳደር በግድቡ ጉዳይ ከአሸማጋይነት ወደ አደራዳሪነት ራሱን በመሾም የኢትዮጵያን እጅ ለመጠምዘዝ በሞከረበት ወቅት ለኢትዮጵያ ወግነው ድምፃቸውን ካሰሙ ተጽዕኖ ፈጣሪ ግለሰቦች አንዱ ጄሲ ጃክሰን ነበሩ። አሜሪካዊ የሰብአዊ መብት ተሟጋች ጄሲ ጃክሰን በወቅቱ ጉዳዩን በማስመልከት ባሰፈሩት ሰፊ ትንታኔ
ግብጽ በ21ኛው መቶ ክፍለ ዘመን የኢትዮጵያ ቀኝ ገዢ መሆን ግልጽ ፍላጎት እንዳላት ያመለክታል ሲሉ ጠንከር ባለ ትችት መግለጻቸው ይታወሳል። አያይዘውም ኢትዮጵያ ግድቡን የምትገነባው የኤሌክትሪክ ኃይል ለማመንጨትና ህዝቧን ከድህነት ለማላቀቅ መሆኑን በመጥቀስ ግብጽ በኮሎኒያል ዘመን በናይል ወንዝ ላይ የነበራትን የበላይነት ለማስቀጠል ህግን የጣሰ ፍላጎት ያሳየች ነው ሲሉ ነበር የኮነኑት። የኦነግ ሸኔ ጭካኔ በድጋሚ አገረሸ። በመስራቅ ወለጋ ከረም ወረዳ ነጭሎ በተባለ አካባቢ 11 ሰላማዊ ሰዎች መገደላቸው ተሰማ። ባለፈው አመት እኩለ ቀን የኦነግ ሸኔ ታጣቂዎች በከፈቱት ተኩስ 11 ሰዎች ሲገደሉ ከ20 በላይ ሰዎች መቁሰላቸውን የአካባቢው ነዋሪዎች ለዋዜማ ራዲዮ ገልጸዋል። እስከ አርብ ከሰዓት በኋላ ድረስ የሟቾቹ አስክሬን አለመነሳቱንም ነዋሪዎቹ ተናግረዋል። የኦነግ ሸኔ ታጣቂዎች በድጋሚ ጥቃት ሊያደርሱ ይችላሉ በሚል ነዋሪዎች ቀበሌው ለቀው እየወጡ መሆኑንም ለዋዜማ ገልጸዋል። በጉዳዩ ላይ መረጃ እንዲሰጡ የተጠየቁት የኦሮሚያ ክልል ፖሊስ ኃላፊዎች የችግሩን መከሰት አምነው ዝርዝሩን ግን ከመናገር ተቆጥበዋል። በቅርቡ የመከላከያ ኃይል በኦነግ ሸኔ ታጣቂዎች ላይ የከፈተውን ሰፊ ዘመቻ ተከትሎ ታጣቂዎቹ ይዞታቸውን ለቀው ወደ ሌሎች አካባቢዎች እየሸሹ መሆኑን የተገኘው መረጃ ያመለክታል።